كبرات تخطات التنا تحصتات مدبات نتران جنا كأهل إيزولو كابزي كأتيلنا حنتي مدبينا قريبنا زلنا لوام كم زفلت عرقي سلام إثيوبيان إيرتران بزحس درابيت فح فحيلن زنبرة كتاها غبا كحجوسا بزح نجراتيو تنس أباريو كلنا كم نفلتو أبز مدايزي جلك فلون أب تحصتنا داسيس نيونيرنا بزحلف أوانات مدبنا نتران كم ذكر دحر ثلاثة شو عتن عملت استرخى وحيلا اللي عبيه مسوب وقت استرخى بتو الأجد أمي كم أون كان دحر عسر عملت استرخى بس تدربت أم بدنا نطلع كاريبو نيرو كاو بزي في الليل لو مون مزامت يادق أني تقول له بهل إثيوبيا دمس أوي تعمل مع الأبات مسا أحد توزمت التاريخ اللهم كاميرانا كاب هيك سب تخطاتي لا أغربها تلدالة وأتي تحسوا قال كفالو إذا دمت قويت قدامي منطقة أنا بإيرترا بزلوات حصتات درفي نهزب إيرترا كتزانا قع كتحجوس نفتاوي أنا خالقني متيا كم كلا قوي من قدي زنبرة والنساء كم تقلت أو أب إثيوبيا زنبرة وان حنتي كم زن إحنا نسرح جو فيرنا يزلنا نبسرح وفيرا حنتي بتأتي مالتي حنتي قال مسوفرت توم صدرة بدحرزيهم ناب إيرترا تسوقيهم متيوم زوم صدرة مستسوقو زاقوال تتملس صدرة بيتعب تقطعيت عنوان سلزد ما يوم إذا درافيت زي حمل مالعباته نزاقوال مسعى أثنيحة أبزل على درجة خمت بتصح جيراتا ناب إيرترا بزمت قتلو ونزوم صدرة كترخبوم يا هاكينا كمتي زبلكيو كاميرانا نزي أداسي ساتو زلا زرزرو بسفيحو أبزات صعب مدمنا تداسي سلونا وهم سكرينا أستر يعني هيد قادرين يانج نا ستملس يلوم بيت سوتش سو يعني هيد أنا جايزات متاج ملسنا نا نبرير منا من يلا جينا نشوم هيدور لاني يا يلا فونا غير تاريخاوي مستكنو لاني بتام تلك مستكنا مكناتهم براس اللي جبت تسبو عند ل تني درست ليش تلهم هيد مالد وانجلنا ولا نكرايمنا سو هنا غير بفتصم بمن ما عين التاريخ ما دقم يلا بتم بيني أهل سكاتش راس وتشكو يلا أكاد أمي لك سلعي نبرو لا زاري تامت مالك نو هيا فين تامت بس لا بتا انكون انكون ايوت انكون تجراني ماليت ريحان يركي بري ابي ماليت
ታቆላ ንሽ ታኛላ ትንሽ አይደለም የነበረችው አይ ሳልቶ ልደችም እንዴ አዎ ወልደልሽ ማክዳነቻ ትልቋ አዎ አታለሽ ማለት አታለሽ ማለት አዎ ማኪኖ ምታቆት ብሪ ሩህለት ነው ያለችው እኮ ማኪ ትልቋ ነው አምታቆት ትልቋማ አጣፋለሁ ማኪ ነው የሚያቆት ማህሌት ስትወለድ አሜሪካ ነው የተወለደችው እና ያኔ ሄደዋል እርሱ ወደዚህ መጣዋላ አሁን ምንም አትስሩክ ትንሽ ቁጭ በል ነው አውሩ እሺ እሺ ታውርተን እሺ ሄድ ብቻ ነው እሺ ገኔ ስንት ልጅ ወለደች ገኔ አህ ስንት ልጅ ወለደች ሶስት ሶስት ልጅ ዝራ ያውልሽ አህ ደስ ነው አምነት ካስተ ገኔ ሰባ ነው ይቆይ እንገልም እስከዚህ ስለማላ አህ ምንም አትስሩ በቃ እ ምንም አትስሩ እንዴ ማን አለ እንዴ አህ ጊዜ ይብላ ከመንገድ መተው ለምን ምግብ ሰሩ ብሬ? ምኑ? ተለቅሶ መተው? እንደገና ምግብ መስራት? በቃ ከዛ በላይ ምን እንደታረ? ምኑ? ምኑ? በስመ አብ ታጠቡ ማን ያለው? አህ እሄ አይሰራም አላችሁ እንደሱ ነው ሀገራችን ግን ወንድ ነው። አረ አስመራ እና ወንዴ? አህ እና ተከክል ነው ነገር አስመራ? አህ ወንድ ይታጠባል። እንደገና ደግሞ መጀመሪያ ስንጀምር ደግሞ እሱ ሳይቆርስልን አንበላ። ግን ምን መሰለው ወንድ ሳይቆርስ እኛ ግን ሲጀምር ታጥበን ነው አሰራም እንጀምረው። አህ እንደሱ አህ ታጥበን ስለምንጀምር ስለዚህ እኛ ነን የቀደም ነው። ሀገራችን እና ባህላችን ደስ ስለሆነ አዎ ባህል እሺ እና ከብራለን ትንሽ አንተሳጥቁ አዎ እሺ ባህል እና ከብራለን አዎ እኔ ልቀበል እሺ እሺ ቴንክ ዩ መከባበር ባህላችን ነው መከባበር ጥሩ ነው እንደሱ እሺ ጋር በቃ እንጂስ ተባረከው ባርኩ ብር አንዴ ወንድ ነው ይሻል ተመጀመር አይ ሮዝ ወንድ ነው ታይቀ ዘይዞ አይ ከንደ ይርኩማው ከተፋለጡ ከኢትዮጵያ እንደምጣኝ እንደሆነ ነው
ስንት አመት ሆናችሁ? ረጅም አመት ነው። እኔ ማም አለ ቁጥር ላይ ነው ድሮ አይደለም ብሬ ብዙ አላስተውስም ቁጥሩን። ብዙ ተመቸን ከተገናኘን ጀምሮ በቃ ያው ጎረቤት ነበርን ከ10 አመት በላይ ሆናል። አዎ ሆናል። አዎ እዛ እዛ አዎ በጣም አብረን የምማሩ እህታና ልጄ አስቴር። አዎ በዛ ነው በቃ ትግርኛ አሁን ወይ ፋጥ አስቴር ሀጂ ማን ያፈም ማሐዘት እንዴ ሀጂ ማሐዘት ማሐራ በቃ ፍጥጥ ناس ወይ በጣም ይፈቅር ለና ዚያ ፋና የሚጨርሳ ሰብያ በጣም ነው የሚጨርሳ ምሰክስተ ያለዋ ነይ ሰብ ይፈቅር ለዋ ነይ ሰብ ይስተ ያለዋ ነይ ሰብ ሁሉ ነገራ ምሰት ሳማ ሰብ ምሰት ራዳ ሰብያ በጣም ይና ፈቅር ነይሩና ካመጣን ላይ ይቶም ደቀናህ ወርተ ይዘክትምና ስለነበረም ሁሉ ነገር አበቃት መክሮም ተተሐበረም ወዳቱም ከሙ ከመ ሐውቶም ማለት ሐደ ገዛይና ሐውቶም ያበቃ ሐውቶም ምባለው ስለዚህ ለዚህ እንትፈጠትና ሶም ክት ስጎጎ ኸለኹም አቤን ይራስቲር እኛ ምስጎኩን አብስራህ ነያረ ስለዚህ ሐጅስ ፋፋሂልኩም ይኹም መጽዮም ፋፋሂልኩም ይኹም መጽዮም ማይን በይን መጽዮም ሀብቶም ከአምሳይነት ማለት አስቴር አብስራህ ነያራ ደሐኩም ዘኸይና ማለው መስወልዋ ሰንቢዳ ተታሲር ነው ያደልና ተመጽ መጽያ ቀርከም ነን ከማይ ሰዓነ ተሪፋ ተሪፋ ሂጂ መስረፈት አመል ማልካ ሐይራታ ማለት አና ይሁይድ ማዓት ሎት ወደሉ ምን ማይኮን አጂ ሸገር ይላል ሐቢራማ ዘዋል አጽኒሃ ማለት ክንደገራ አምሳ አመልማን እንደገራት ስንት አረደች ታመት ይወራል እንጃ እንጃ ሁለት ነው ሳርጋለሽ። አዎ ያ ራይ አንስለም ሀያ ያ ራይ አንስ 3 አመት ሆናል። አዎ አራት አመት 3 አመት ዳህርና በከዳ አስቴር ዳህርያት ከዳ ዳህርያት ከዳ ይመጽት ነጆ ዳህርያት ከዳ ዳህርያት ከጭ አድም ይዛላ ማለት እንታይ ትብል አስቴር ሐጂክ ትዝክሮ ኸላ ትዝክሮ ደ ብጣዕሚ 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 ንዲያ ብሕልፊ ህይወታ ነብ ሐቅ ህይወታ ሰብያ ሀዚያ መጨረሽታ ተሐዋሪት ያ ለባሚያ ንሰብ በዚህ ከም ዕቋብ ንጀ ከም ተሕባርን ካልእ ክስታ ይብላ ድሕሪ ኩነታት ንሳብ ምስ መፀት ናብዚ ምስ መፀ ኹምስኹም ድሕሪ ርክብ ምስ ሃመልማል ገለ ወላ ሓንቲ ሃመልማል ትዱለልኩም ነራ ትዱለልና ወላ ወፃእ ትኽሪ ትብል ሕራይ መዓይ እንታይ ትገብር ሓደ ግዜ ሓደ ሰብ ትልእኽለልና ካብኡ ዝመፀ ካብ ሜሪካ ይመፅእ ሞ እጂ አብቲ ወጻኢ ክዳን ገለ ሒዛቶ በምንድን ያልሽ ልብሱ የላክችልኝ ምንታይ ከምዚ ላኣኽትለይ ምንታይ ክል በምንድን የላክችልኝ ምንድና አሁን በቀርበ የላኩት በርበሬ ነው አይደለም እሱ ነጭ ልብስ ነጭ ልብስ ነጭ ልብስ ይወዳሉ ብሬ ከድሮም ታስታውሳለሁ ነጭ ልብስ ገዝቼላቸው የመረቁኝ ምርቃት አረሳውም እና አንድ አይነት ልብስ አይነት ልብስ ይቅድናና መሰዲያ ሓንቲ አይነት ክዳ ሕጂ ኸይና ገዶ ኸይና ሓደ ሰብ ስመራ ከይደ የብላ ምን ነበር ምርቃቱ? ብዙ ነው ከጓደኞችሽ በላይ ያርግሽ አረገኝ። እኔ በምርቃት ወዳለሁ ደግሞ አምናለሁ። አስመራ አመጣለሁ የሚል ሰው ሳገኝ እንትን አንድ ነገር ምናምን ብቻ ደስ ይለኛል። ብሬን አይታችሁኑ ነው የምለው ሁሌ እና በጣም ደስ ይለኛል። የተሰሪና በጣም ፍቅር አለና ተአመን አለና በጣም በዚህ ፍጥጥና ማለት ብሪ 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 ናፍቀሽናል በጣም እንወድሻለን። አሁን አምጥቼልሻለሁ ቡና ማፍለያ የቡና ማፍለያ ልብስ ሽቶ አምጥቼልሻለሁ ሲኒ አምጥቻለሁ ቡና ይወዳሉና ሲኒ አምጥቻለሁ አሪፍ ቆንጆ ሲኒ ቆላ ሳይሽ ይሄ ያ ቆንጆ ሲኒ ነው አንዴ አይሱ ያ ስታጅ ለማጥም
አቤት ብሪ ዋው እዛ አራቴ ገና ናፍናይ ዛሬ ይኛሽ ማነ ሰሙም አለም ውስጥ ተጽፎበታል ያምራል ይሄው አራገበያም አለ ይሄ ደግሞ የኔ ነው ይሄው ስሜ ተጽፎበታል ለብሪ ይሄ ሁሉ ምን ያስፈልጋል አንዱ ብቻ በቂ ነበር የሱስ ከዛ ጥለቱ ይወጣል ማለት ነው። ቀሚሱም አለ ይቀመጥ። የቡና ትግይ ትግይ እሺ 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 እ